የቫቲካን ቤተክርስቲያን ከሲኖዶሱ ጎን ነኝ ማለቷን የሚገልጹ መረጃዎችን በአሁን ወቅት እየሰማን ነው። ይህም የዘመናችን አስቂኝ ቀልድ ሊባል የሚችል ነው። እናም እሱን ቀልድ ትተን ትክክለኛ እቅዳቸውን በሚመለከት ጉዳይ ላይ እናተኩራለን። በአሁኑ ወቅት እነ ፓስተር ቸሬ እነ ፓስተር ዳዊትን የመሰሉ የፕሮቴስታንት እምነት ተከታዮችና ወንጌል ሰባኪያን ከእናት ቤተ ክርስቲያናቸው ጎን መቆማቸው በግልጽ እያሳዩ ይገኛሉ። ይህም መልካም ነገር ሲሆን ከመላው ልዩ ልዩ ሃይማኖት ከሚከተሉ ኢትዮጵያውያን ሁሉ የሚጠበቅ ተግባር ነው። ይህ ጉዳይ ተዋህዶን ለማፍረስ ቀደም ብለው እቅድ ነድፈው መንቀሳቀስ ለጀመሩትና ዛሬ መንግስታዊ ከለላ እንዲያገኝ አድርገው ወደ ተግባር የገቡት የነ አቡነ ፍራንሲስ አንድ ስጋት ነበር። በአጭር ቆይታችን የምናካፍላችሁ ይህንኑ ጉዳይ በሚመለከት ያገኘነው መረጃ ይሆናልና አብራችሁ እንድትቆዩ በአክብሮት እንጋብዛለን። የቫቲካኑ ጳጳስ የኢትዮጵያ ኦርቶዶክስ ተዋህዶን ለማፍረስና ከስራዋ ነቅሎ ለመጣል የሚያስችለውን እቅዳቸውን ለተሰብሳቢዎች በጣም በሰፊው ካብራሩ በኋላ ነገር ግን ብለው በመቀጠል የኢትዮጵያ ፕሮቴስታንቶችና ኢትዮጵያ ውስጥ ያሉ የሌላ ሃይማኖት ተከታዮችን በሚመለከት እንዲህ ሲሉ ይቀጥላሉ። የኢትዮጵያውያን የክርስትና ወይም የፕሮቴስታንት ሃይማኖተኞችን ከሌላው ጥቁር ህዝብ የፕሮቴስታንት እምነት አራማጅ ጋር አመሳስላችሁ እንዳታዩት። ሌላው የአፍሪካ ጥቁር ህዝብ በአህጉር ደረጃ የካቶሊኩንም ሆነ የፕሮቴስታንትን ክርስትና የተቀበለው እንዲሁ ከመሬት ተነስቶ ነው። ጥቁር አፍሪካውያን ሃይማኖተኛ ከሆኑ ገና 100 ዓመት ማልሞላቸው ሰጠናቸው ተቀበሉ ነው ታሪኩ። የኢትዮጵያውያኑ ግን ከዚህ በጣም የተለየ ነው። በአቀባበልም በአካሄድም በቅድመ መሰረትም ፍጹም የተለየ ነው። ኢትዮጵያ ውስጥ ያሉ የዛሬ የፕሮቴስታንት ክርስቲያኖችም ሆኑ ሌሎች በሙሉ ሃይማኖታዊ መሰረት የነበራቸው ናቸው። የዛሬ ፕሮቴስታንቶች ፓስተር፣ ወንጌላዊ፣ ነቢያት ወዘተ የሆኑትም ሆነ ነን የሚሉት የትላንት እናት አባቶቻቸው አያት ቅድመ አያቶቻቸው በኦርቶዶክስ ሃይማኖት እንዲሁ በተዋህዶ ህግና ስርዓት ኖረው ያለፉ ናቸው። የአንዳምን ወይም የተዋህዶውያን ስልጣኔ ወራሾች ናቸው። እንደሌላው የአፍሪካ አገር ጥቁር ህዝብ ደርሰው ክርስትናን ከመሃል የተቀበሉ አይደሉም። ብዙዎቹ ኢትዮጵያውያን ፕሮቴስታንት ክርስቲያኖች እናት ሃይማኖታቸው የኦርቶዶክስ ተዋህዶ ቤተክርስቲያን ናት። ስለዚህ ለጊዜው እናታቸውን አኩርፈው ከቤት እንደወጡ ልጆች ቁጠሯቸው። እናቱን አኩርፎ ከቤቱ የወጣ ልጅ ደግሞ በማንኛውም ጊዜ ወደ እናቱ መመለሱ አይቀርም። ብዙዎች በቤተክርስቲያን ባሉ አንዳንድ ችግሮች አኩርፎ የወጡ ናቸው። በአንዳንድ ቀሳውስት ግለሰብና ተበሳጭተው የወጡና የሸሹ ናቸው። ከዚህ በፊት በሰፊው እንደተገለጸላችሁ እንደ ቀድሞዎቹ ኢትዮጵያዊ ሊቃውንት በጸጋና በቅባት ትርጉም ተሟግተውና በትርጉም ተለያይተው የወጡ አይደሉም። በተለያዩ ግዙፍ ባልሆኑ ልዩነቶችና ምክንያቶች ቅር ተሰኝተው የወጡ ናቸው። መጽሐፍ ቅዱሱ በሚያዘው መሰረት ብቻ መመራት የፈለጉ ክርስቲያኖች ናቸው። በጥቃቅን የትርጉም ልዩነቶች ምክንያት የማርቲን ሉተር ቀዳማዊን የአተረጓጎም ስርዓት መቀበል የተሻለ መሆኑን አምነው የመረጡ ናቸው። በእነዚህና በእነዚህ መሰል ምክንያቶች ያፈገፈጉ እንጂ ዋና መሰረታቸውን የለቀቁ አይደሉም። ብዙዎቹ እንደሌላው አህጉር ህዝብ ሃይማኖት አልባ የነበሩ አይደሉም። እንደሌላው ዓለም ህዝበ ክርስቲያን ከክርስትና በፊትም ሆነ በኋላ ያለ ሃይማኖታዊ ህግ ሲኖሩ ከነበሩ ማህበረሰቦች የተገኙ አይደሉም። እንደሌላው ዓለም ህዝበ ክርስቲያን በክርስትና ሆነ ከክርስትና በፊት እንዲሁም በኋላ ያለ ሃይማኖታዊ ህግ እየኖሩ የመጡ አይደሉም። ሁሉም ማለት ባይቻልም ብዙዎቹ በኦርቶዶክስ ቤተክርስቲያን የታነጹ ከዚያች መሰሪ ቤተክርስቲያን ፊደል የቆጠሩ በተዋህዶ ስርዓት ባህል፣ ወግ፣ ልማድና የአኗኗር ዘይቤ ያደጉ እውቀትን ማንበብ መጻፍን ከዚያች ቤተክርስቲያን የገበዩ ትልቅ ሰው ሲመጣ ዝቅ ብለው ጉልበት መሳምን ከቤተክርስቲያኗ የተማሩ በህይወታቸው በክርስትናቸው
እሱኑ ስርዓት የሚተገብሩ ናቸው። እንዲህና እንዲያያሉ ያደጉ ተመሳሳዩን ማህበራዊ የተዋህዶ እሴት ይዘው ያሉ ናቸው። በወንጌል ራብ የሸፈቱ ናቸው። አማራጭም አላቸው መሰረትም አላቸውና በማንኛውም ጊዜ በተለይም ከተዋህዶ ያጧቸው ነገሮች በዚያች ቤተክርስቲያን መሟላት ከጀመሩ ኩርፊያቸውን ትተው ሊመለሱ የሚችሉ ናቸው። ከተዋህዶች ጎን ተሰልፈው እናት ቤተክርስቲያናቸው ከጥቃት ሊከላከሉ እንደሚችሉ ለአፍታም ቢሆን መዘንጋት የለባችሁ። በጥጋጥግ ግዛቶች አሉ ሌሎች ምንም አይነት አማራጭና መነሻ መሰረት የሌላቸው ግልፍተኛ ክርስቲያኖች ሊሆኑ ይችላሉ። እነዚህ ግን እንደነዚህ አይደሉም። ከቡራ ሊሆኑ ማይችሉ እነዚያኞቹ የቀድሞ የኢትዮጵያ ነገስታት ርቀት የገደባቸው መጓጓዣ እያጠራቸው እንደምንም ተጉዘው ቢደርሱ ሃይማኖታን ፈልግም አንሰለጥንም እያሉ ሲቃወሙ የኖሩ ህዝቦች ያሉባቸው ንግዛቶች በኋላኛው ዘመን ሚስዮን እየላከን በእርዳታም እየገባን ያንን የሌላውን ጥቁር ህዝብ አይነት አቀባበል እንዲቀበሉ ማድረግ የቻልናቸው ክርስቲያኖች በዚህ ዘመንም ሆነ ወደፊት በሚኖረው ጊዜ እኛ በመረጥንላቸው መንገድ ሊጓዙ የሚችሉ አድርገን የሰጠናቸው ሞልቷል። እነርሱ ክርስትናን ለማዘባረቅና የኃይል ሚዛንን አመጣጥኖ ለማገዳደር የምንጠቀምባቸው ሐሰተኛ ነቢያት ሆነው ተገኝቷል። ለዚህም ነው ቀደም ሲል በንግስታችን በሰፊው እንደተገለጸው በዚህ ክፍተት ተንተርሰን 100,000 የፕሮቴስታንት ስብከትና ትምህርት የሚከናወንባቸው የብሮድካስት ስርጭት እንዲከፍቱ በጀት መድበን መንቀሳቀስ ጀመርነው። ስለዚህ እነዚያን ከእነዚህኞቹ መለየት እጅግ አስፈላጊ ነው። ሌላው ሁሉ በተለይ የማል አገሩና የሰሜኑ ክፍል ግን ልቡ በየትኛው ቤተክርስቲያን እንዳለ በውል ተረዱት ይገባል። በዚህም ተባለ በዚያ ግን ከዚያች ሀገር ላይ የአንዳምንን ስልጣኔ ሙሉ በሙሉ ገዝግዘን ገንድሰን እስካልጣልን ድረስ መላው የአገሪቱ ህዝብ ሙስሊም፣ ተዋህዶ፣ ፕሮቴስታንት፣ የይሁዋ ምስክር፣ ካቶሊክ ሁሉ ባልጠበቅነው ሁኔታ በአንድነት ሆኖ ሊቆምና ሊከላከለን እንደሚሞክር መገመትና መጠንቀቅ ይኖርባቸዋል። በተረፈ በእኛ በኩል በዚህ አይነት መልኩ በሰው መሰራት ያለበትን ይህን መሰሉን ስራ ለመስራት ከመካከለኛው ዘመን ጀምሮ የዘመናት ትግል አድርገናል። በአድካሚ ትግል በታጀበ መንገድ ረጅም ርቀት ተጉዘንም አንተ ያነሳኸውን ሙከራ ጨምሮ ሌሎቹንም ጥረቶች አድርገናል። ከሞላ ጎደልም ውጤታማ ሊባል የሚችል ስራ ሰርተናል። በየዘመናቱ ጥረት የተገኙ ውጤቶችንም ጠርቀምቀም አድርገን ግብአት ብለን ይዘናል። ግዝገዛችንም ከንቱ ሆኖ አልቀረም፣ ፈሪዞልናል። ዛሬ ላይ ደግሞ በይፋ ተዋህደን ሁሉን ለማድረግ የሚያስችለን ዘመንና ሁኔታ ላይ ደርሰናል። አሁንም ቢሆን ግን የገዛ ዜጎቻቸው እገዛ እስካልታከለበትና ይህ ዘመቻችን መንግስታዊ ከለላ እስካልተሰጠው ድረስ ጨርሶ የሚጠፋ አይደለምና እነዚህን በርካታ ኢትዮጵያዊ ባለስልጣናት መልምለን በአጭር ጊዜ ፍላጎታችንን እንዲያሳኩ ብቁ አድርገን አሰልጥነን አስመረቀን ይህን ተልእኮ ሰጥተን ስልጣን ልናስይዛቸው ተዘጋጅተናል። በዚህ መሰረት ይህን ሁሉ ያልንለትን የአንዳምን ስልጣኔ ጸረ ነጻ ህዝብ በሆኑና እንዲሆኑ ተደርገው በተቀረጹ በዛሬ ተመራቂዎችና ወደፊትም በሚመረቁ ዜጎቻቸው አማካኝነት በመንግስት ደረጃ ዳር ማድረስና ከአገሪቱ ላይ ለመጨረሻ ጊዜ ነቅሎ ለመጣል እንዳያንሰራራ አድርጎ ገዝግዞ ለመገንደስ የሚያስችለንን አካሄድ መርጠን ወደ ተግባር ልንገባ ተዘጋጅተናል። ስለዚህ ከዚህ ቀደም ማጥፋት እየተቻለ ለምን ዛሬ ላይ ታሰበ? ጊዜው አሁን ሆኖ ወይስ እስከ ዛሬ ተሞክሮ ሳይሳካ ቀርቶ ለሚለው ጥያቄ ያለኝ ምላሽ ጠቅለል ተደርጎ ሲገለጽ ይህን የመሰለ ነው። ይህን በሰው መሰራት የነበረበትን ስራ መስራት ከጀመርን ግማሽ ሚሊኒየም የሚባለው አመታት ፈጅተናል። አዲሱ የምድር መንግስት ምስረታ በዘመናዊ መንገድ እንድንጀምር በታዘዝን ማግስት እኩል መስራት የጀመርነው ስራ እንጂ ዛሬ ላይ ትዝ ብሎን ዛሬ የጀመርነው ስራ አይደለም። በስካሁኑ ሙከራችን ሙሉ በሙሉ ዳር ያላደረስነው ከፍጥረት ጅምር ጀምሮ በዚያች ሀገር ላይ መሰረቱ የተጣለና ከአንድ ሃይማኖት ጋር ብቻ የተሳሰረ ስላልሆነ
ይልቁንም ለረጅም ሺህ ዓመታት በአግሪቱ ውስጥ ሲገነባ ዘልቆ የቆየ ስለሆነ የግድ ከመነሻ መሰረቱ ለማድረግ የረጅም ምዕተ ዓመታት ተግል ያስፈልገው ስለነበረ ነው። እየገዘገዙ ቆይቶ ሙሉ በሙሉ ገንድሶ መጣል የሚቻለው የግድ በዘመናዊ ዘመን ብቻ ስለሆነ ነው። የገንዘብ አሰራር ስርዓት ሙሉ በሙሉ መዘርጋትን ያካተተ ፍጹም ዘመናዊ የሆነ ዘመን ላይ መድረስ ያስፈልግ ስለነበር ነው። አሁን ያለንበት ዘመን ያ ስለሆነ ነው። የዚህን ሃይማኖታዊና ባህላዊ የፍልስፍና ጥግ አመሰራረቱን ምንጭና ፍንጩን ብሎ አደገኝነቱን የተረዳ ነው ግን በዚያው በመካከለኛው ዘመን ነው። ይህ የአስተዳደር ዘዴና የአኗኗር ዘይቤ በሌላው ዓለም እንዳይስፋፋ ገድበን ያቆየ ነው በእነዚህ ዓመታት ባደረግናቸው እልህ አስጨራሽ ትግሎች አማካኝነት ነው። በዚህ ዘመናዊ ዘመን ደግሞ በዚያች ሀገር ላይ ብቻ ያለነውና ለመጨረሻ ጊዜ እልባት ልንሰጠው ልንዘጋው ቆርጠን መነሳት ነበረብንና ተነሳ አንነው ታሪኩ። በራሳቸው ዜጎች አማካኝነት በመንግስትና በተቋማት ደረጃ ልንዘምትበትና ልናሽመደምደው ዝግጅታችንን ጨርሰን ተገኘን ነው። ምክንያቱም የአንዳምን ስልጣኔ በሌላው ዓለም እንዲጠፋ እንዳደረግነው ሁሉ ዛሬ ላይ በብቸኝነት እየተራመደ ካለባት ከኢትዮጵያ መጥፋት ስላለበት። ግልጽ ሆነላችሁ ወይ ክቡራ ሲሉ ጠየቁ። አሁን ክቡር ሆይ የሚል የጋራ ምላሽ ተበቃቸው። ጳጳሱ እስካሁን የመጡበትን የጩኸት መጠን ጋብ አድርገው ቀዝቀዝ ባለና ለስለስ ባለ ድምፅ አትቀጠሉ። ይህ እንዴት ተግባራዊ ይሆናል? አካሄድና አፈጻጸሙስ ምን ይመስላል? አስተማማኝነቱ እምን ድረስ ነው? ተግባራዊ የሚደረገው በምን መልኩ ነው? ከእናንተ ከሀያላን አገራት መሪዎችስ ምን ይጠበቃል? ይህን እቅድ በዚህ ጉባኤ ከታደሙት ከአጋር አባላቶቻችን ጋር እንዴት ተባብሮ ዳር ማድረስ ይቻላል? የሚሉት ነጥቦች መልማዮቹ ጆርጅ ሶሮስንና ሄርማን ኮሆንን የሚመለከቱ ናቸውና እነርሱ ለጉባኤው አጭር ማብራሪያቸውን ያቀርባሉ። ሶሮስ እንኳ ቢቀርበት ይሻላል። ቀደም ሲል እንደሰማችሁት በአንድ ጊዜ እናጥፋቸው የሚል ግልፍተኛ አቋሙን እንደያዘ ያለ ስሜታዊ ሰው ነው። እንደዚያ እንደማይሆን እያወቀም ቢሆን እንደዚያ እያለ መግለጹ አይቀርምና በዚያ አቋሙ ሌሎች ታዳሚዎቹንም ስሜታዊ እንዳያደርግ በግሌ ስለምሰጋ ማብራሪያው በኮሆን ብቻ ቢቀርብ የተሻለ ይመስለኛል። ልክ ነኝ ወይ ሶሮስ በማለት ጠየቁት። ግልፍተኛውና ስሜታዊው ጸረ ሴሜቲኩ ጆርጅ ሶሮስ ከንፈሮቹ ቁልቁል በልጥጦ በአይኖቹ የንዴቱን ልክ እያሳየ በግድ የለሽነት ትከሻውን በመስበቅ በኮሆን ሆነ በእኔ ምንም ለውጥ የለው አይነት ምላሹ ሰጠ። መልካም፣ በኮሆን እንዲሆን ፈቅደዋል። ስለዚህ ለውጥ ስላስፈለገበት ምክንያት፣ ስለ ሂደቱ፣ ስለ ወቅታዊው የአገሪቱ የፖለቲካ ሁኔታና ስለ ህዝቡ እንዲሁም ስለ ተመራቂዎቹ የወደፊት አካሄድ ያስረዳችሁ ዘንድ መድረኩን አገሪቱን አብጠርጥሮ ለሚያውቀው ጀግና ልጃችን ለኮሆን እለቃለሁ ካሉ በኋላ ኮሆንን ወደ መድረኩ እንዲመጣ አጋበዙት። ኮሆን በደማቅ ጭብጨባ ታጅቦ ወደ መድረኩ አቀና። ጳጳሱ የመድረኩን ደረጃዎች በዝግታ ወርደው ከንግስቲቱ ጎን ወዳለው ልዩ መቀመጫቸው አመሩ። ይህን ቀንጭብ አድርገን ያካፈልናችሁ መረጃ ያገኘ ነው ከሳጥናኤል ጎን ኢትዮጵያ ቁጥር 4 መጽሐፍ ከገጽ 148 እስከ ገጽ 152 ድረስ ያለው ሲሆን ሙሉ ታሪኩን ከመጽሐፉ አግኝታችሁ እንድታነቡና በጉዳዩ ዙሪያ በቂ ግንዛቤ እንዲኖራችሁ እንመክራለን። በአገራችን ከሚሆነው ነገር ጋር በማነጻጸር ስትመለከቱት በእርግጥም በጉዳዩ ዙሪያ በቂ የሆነ ግንዛቤ እንደሚኖራችሁ እርግጠኞች ነንና መጽሐፍቱን እንድታነቡ እንመክራለን። ምክንያቱም ሴራቸው ሁሉ የተገለጠበትና እነርሱ ወደ ተግባር እየለወጡላቸው እንደሆነ በግልጽ እያየን ስለሆነ ነው። ስለዚህ ሴራቸውንና አቅዳቸውን በመረዳት በአንድነት እንድትቆሙና የግብረ ሰዶማውያንን እቅድም ሆነ ሌሎች እኩይ እቅዶቻቸው በኢትዮጵያ ምድር እንዳይተገብሩ ለማድረግ በሚያስችል አንድነት በጋራ እንድትቆሙ እናሳስባለን።
سلام لإثيوبيا أن لالن لقناة لاتشن إنقدا يهونا تشو قناة لاتشن سبسكرايب بمعرق بيتسب عند تونا أقارن تاجو عند تسايو إنفرلقالن بليلا زبيجت إنما نسالن بسلام كويو.